እሺ፣ ሰላም ሰላም ተወዳጆች፣ እንዴት ናችሁ? አሚን፣ አምላካችን የተመሰገነ ይሁን። በዚህኛው ክፍል ደግሞ በሌላ ርዕስ እንወያያለን። እንግዲህ በባለፈው ክፍል ላይ የሌላ ሰው ቤተ እምነት እኛ ጋር ቢመጣ እንዴት ነው ማድረግ ያለብን ነገር የሚለው ነገር እየተነጋገርን ነበረ። ለማስታወስ ያህል እንግዲህ እዚህ ጋም አሁን ይሉኝታ የሚባል ነገር መጥፋት አለበት። ለምሳሌ የአክስታችን ልጅ ሊሆን ይችላል የሚመጣው፣ በጣም የምንወደው ወይም በፊት አብረን አድገን ለተወሰነ ጊዜ ሄዶ እምነቱን ቀይሮ መጥቶ ሊሆን ይችላል። በጣም መዋደድና በእምነት በኩል ያለው ነገር ይለያያል። ፈጽሞ የተለያየ ነገር ነው። ስለዚህ እኛ ክፍተት የምናሳይ ከሆነ ወንድም አቡም እንደነገራችሁ ይህችን መዝሙር እስቲ ስማት፣ እችን ቪዲዮ፣ እችን ትምህርት ምናምን ብሎ ይጋብዛችኋል። በዛ ሰዓት እናንተ እሺ ነው የምትሉት? መጋበዝ ነው። የሆነ ራሳችሁን ማንነታችሁን ልታውቅ ያስፈልጋል። ወደ እሱ ልትሳቡ አያስፈልግም። እንደዚህ አይነት ክፍተት ምናምን አግኝቶ ልክ ወደ እሱ ይመጣል። እናንተም ሳታውቁት ሳታስተውሉት እያታለለ ሊሸረሽራችሁ ይችላል፣ ሊወስዳችሁ ይችላል ወደ እሱ ማለት ነው። ስለዚህ በነገራችን ላይ የሆነ የሚጠቀሙት ፌክ አለ። በነገራችን ላይ እነዚህ ፕሮቴስታንቶች በጣም አክቲቭ ናቸው። የሚዋጋቸውም ነገር ስለሌለ በጣም አክቲቭ ናቸው። በተለይ ወጣቶቹ እናንተን ወደ ቸርች ለመውሰድ በእነሱ በኩል ስታስቡት እነሱ እንዴት እንደሚያስቡ ታውቃላችሁ? ህይወትን ላድን ነው የሚሉት እኮ እናንተ ላድናችሁ፣ እናንተ የተሳሳተ መንገድ ላይ ስላላችሁ ላድናችሁ እያለ ቸርች ለመውሰድ ይጥራል። ብዙ አብዛኛውን ጊዜ ከእነሱ ጋር የምታሳልፉ ከሆነ ቤት ውስጥ ውጪም ወጣ ምናምን የምትሉ ከሆነ እስቲ ቸርች ደርሰን እንምጣ ብሎ ግብዣ ያቀርብላችኋል። በዛ ሰዓት መውደድ ሌላ፣ ይሄ መንገድ ሌላ፣ በፍጹም አይሆንም ነው ማለት ያለባችሁ። ስለዚህ እንደዚህ አይነት መስመሮችን አልፎ ወደ እናንተ ህይወት ውስጥ እንዲገባ ክፍተት መፍጠር የለባችሁም። የእናንተ እምነት የእናንተ ህይወት ነው። እሱን ወደዚህ መመለስ፣ እሱ ላይ ፖዘቲቭ የሆኑ ተጽዕኖዎችን ማድረስ መቻል በእናንተ ህይወት ማለት ነው። እናንተ ህይወትን እየኖራችሁ እነዚህ አይነት ተጽዕኖዎችን ማድረስ መቻል ነው እንጂ ክፍተት እየሰጣችሁ መዝሙሩን እየተቀበላችሁ ስብከቱን እንትን እያላችሁ ክፍተት እየሰጣችሁ በኋላ የሆነ ነገር ከተፈጠረ በኋላ እግዚአብሔር ላይ ጣት መቀሰር እንዳይሆንባችሁ ለማለት ነው። እንግዲህ ይሄ የመጨረሻው ርዕሳችን ነው የሚሆነው። እኛ ኦርቶዶክሳውያኖች በተለያየ ምክንያት በተለያየ አጋጣሚዎች ሌላ ዘመዶቻችን ጋር ሌላ ቤተ እምነቶች ጋር ሄደን የምንኖርበት ሁኔታ ቢፈጠርስ ምን አይነት ሁኔታ ነው መኖር ያለበት? እንዴት ነው የኛ ህይወትን የምንኖረው? እንደገና ደግሞ ከነሱ በእርግጠኝነት ከነሱ የሚመጣ ፈተና አለ፣ ከነሱ የሚመጣ ግብዣ አለ። ያንን ግብዣ እንዴት ነው መመለስ ያለብን? መፍትሄውስ ምንድን ነው የሚለውን በዚህ ርዕስ ለማየት እንሞክራለን። ወንድሜ ያበነ ነገር እሺ፣ ይሄኛው ርዕስ ላይ ደግሞ በመጀመሪያ ባለፈው ክፍል እንዳየ ነው ኦርቶዶክሳውያን ብዙ ጊዜ እኛ ኦርቶዶክሳውያን በሌላ ቤተ እምነት ያሉትን ብዙ አብዛኛው ጊዜ ማለት ነው መለወጥ የምንችለው መለወጥም ያለብን በህይወታችን አሳይተን ነው። በህይወታችን አሳይተን ነው ህይወታችን ኦርቶዶክሳዊ ማንነትን አሳይተን ማለት ነው። ብዙ ጊዜ እነሱን ደግሞ ካያችሁ የእኛን ሃይማኖት በመተቸት በመንቀፍ ነው ወደ ራሳቸው ጋር ሊያመጡን የሚሞክሩት ማለት ነው። እና ይህ በጣም የሚለየን ነገር ነው። እና እንደነዚህ አይነት አጋጣሚዎች ላይም እኛ ደግሞ ወደ እነሱ ጋር ሄደን በተለያየ አጋጣሚ የሌላ ቤተ እምነት አባል የሆኑ ወይ ቤተሰቦቻችን ወይ ዘመዶቻችን ሊሆኑ ይችላሉ። ለጥቂት ላልተወሰነ ጊዜ ምናምን ለኑሮ ልንሄድ እንችላለን። ወይንም ደግሞ ጥሩ ማሳያ የሚሆነው ከሀገር ውጭ በአረብ ሀገሮች ውስጥ ያላችሁ እህቶች ማለት ነው። በቃ ሙሉ ለሙሉ እናንተ ሌላ እምነት፣ እነርሱ ሌላ እምነት ነው ያላቸው። ነገር ግን ይሄኛውን ወደዚህ ወደ እኛ ጋር እናምጠውና ወደ ዘመድ ምናምን እሱንም በእርግጥ እንነካዋለን። በእንደነዚህ አይነት እንትኖች ደግሞ ምንድን ማድረግ ያለብን የሚለውን ነገር እኔ በመጀመሪያ እኛ መኖር ያለብን እንዴት ነው እነርሱ ጋር ስንኖር እነርሱ የሚያደርሱብንን ተጽዕኖስ ወይንም ደግሞ እነሱ የሚያደርጉብንን ነገርስ እንዴት ነው መመለስ መቻል ያለብን የሚለውን ነገር ነው በዋናነት የምናየው ማለት ነው። የመጀመሪያው ነገር ምንድን ነው? በእነዚህ አይነት ሁኔታዎች ውስጥ ስንገባ እንትን ምንድን ነው የራሳችን ህይወት ወሳኝ ነው። አስር ጊዜ እንደምንነግራችሁ ማለት ነው ኦርቶዶክሳዊ መሆን መቻል አለብን። ወጣቶች እባካችሁ የኛውን እንደ ቀላል ነገር አትዩት ፕሊዝ። ኦርቶዶክሳዊ መሆን መቻል አለብን። እምነታችንን ልናሳያቸው ይገባል። በማንኛውም ታይም ስንመገብ አማትበን እየበላን አቡነ ዘበሰማያት ስንጸልይ ይዩን እያዩን እንጸልይ። እየሰማችሁ ነው አይደለም? ሆን ብለን እንደው ግብዝነት ይመስላል እንጂ በርዝ ጋር ዘግተ ጸልይተዋል። ነገር ግን በእንደነዚህ አይነት አጋጣሚዎች ለእነርሱ ለራሳቸው አስተማሪ ሊሆን ስለሚችል እነርሱ እንዲያዩን እንድንጸልይ ስንጸልይ ማለት ነው። በእርግጥ እነሱ እንዲያዩን ብለን እንጸልይ አይደለም፣ ነገር ግን ስንጸልይ እነርሱ ምን ይበሉን ይዩን ነው። ምክንያቱም ኦርቶዶክሳዊ ማንነት እንዳለን ሰይጣን ሊያውቅ ይገባል።
የዛን ሰዓት ስለሚፈራ ስለሚንቀጠቀጥ ማለት ነው። የሚመጣበትን መንገድ ስለሚጨንቀው ማለት ነው። መግቢያው ስለሚያጥረው ማለት ነው። ስለዚህ ኦርቶዶክሳዊ ማንነታችንን በዛ ቦታ ልናሳይ ይገባል። ቤተክርስቲያን በፊታቸው ነጠላ ለብሰን ከቤት ውስጥ እየወጣን ቤተክርስቲያን እየሄድኩኝ ነው ብለን ቤተክርስቲያን በየጊዜው በተቻለ እንደ ቀን በቀንም ቢሆን መሄድ መቻል አለብን። ጠበል ይዘን መጠን ሁልጊዜ መጠጣት አለብን። ሁልጊዜ ግን የማይጠፋ ነገር አለ። ምን? የእነርሱ ነቀፋና ትችት የማይቀር ነገር ነው። በእንደነዚህ አይነት አጋጣሚዎች ማለት ነው እኛን ሊናገሩን ምናምን ይችላሉ። ጠበል በመጠጣ ይነቅፋል። ያው የምናውቀው ነገር ነው፣ የለመድነው ነገር ነው። ይተቹናል ምናምን በእንደነዚህ አይነት ሁኔታዎች ውስጥ። አሁን ምንድን ነው መግቢያ አጥቷል፣ እኛ ማንነታችን ኦርቶዶክሳዊ ከሆነ። ስለዚህ ብሎ የሚያደርገው የእኛን እምነት በተለያየ መንገድ ነካ ነካ እያደረገ ሊሸረሽር ነው የሚፈልገው። ምክንያቱም ትንሽ ሸርሸር ሲል ለእርሱ ምን ይሆናል? ክፍተት ይሰጠዋል፣ ላይ የዛን ሰዓት ለመግባት ማለት ነው። ስለዚህ እንዲህ አይነት ነገሮችን ሙከራዎችን ሊያደርግ ይሞክራል። እና ደግሞ ይሉኝታዎችንም ሊጠቀም ይችላል። 10 ጊዜ አሁን እየተነጋገር እያወራ ነው እያነሳ ነው እንዳለ ይሉኝታ ወይም ያለው ነገር ለምሳሌ የአጎት አክስታችን ቤት ምናምን ከሄድን የእነሱ ልጅ ምናምን ሊኖር ይችላል። እኩያችን፣ ጓደኛችን ማለት ነው። ከጓደኛችን ከሆነ ደግሞ ከእሱ ጋር አንዳንድ ቦታ ወጣ ማለት ምናምን ምናምን የማይቀር ነገር ነው። ከዛ በኋላ ደግሞ ምድር እነሱ የሚያደርጉት ብዙ ጊዜ አይታችሁ ከሆነ ወደዛ ነው ሁል ጊዜ ለመውሰድ ነው የሚጥሩት። ሁል ጊዜ የችኛውን ነገር አይረሱ። በነገራችን ላይ የኛውን ነገር አንዳንድ ኦርቶዶክሳውያን አለን የእነርሱን ጥንካሬ እንደሚያሳይ አድርገን እኛ እንዶ የምንቀናባቸው ማለት ነው። በነገራችን ላይ የተሳሳተ ነገር ነው እንዲህ አክቲቭ የሆኑት ማለት ነው። ምክንያቱ እውነት አይደለም። ምክንያቱ እውነት ላይ ያልተመሰረተ አክቲቪቲ በፍጹም እውነት ሊሆን አይችልም። የተረዳችሁኝ ነው? በእውነት ሚዛን በመጽሐፍ ቅዱስ እምነታቸው ሲመዘን ሐሰት ነው አይደለ? ሐሰት ነው። ብዙ ጊዜ በቻናሎቻችን እያየን እንዳለ ነው፣ ሐሰት ነው። በእውነት ሚዛን በመጽሐፍ ቅዱስ ላይ እምነታቸው ሲመዘን በክርስቶስ ኢየሱስ ማንነት ላይ ያላቸው፣ በነገረ ድህነት ላይ ያላቸው እምነት፣ በቅዱሳን ክብር ዙሪያ ያላቸው እምነት በፍጹም መጽሐፍ ቅዱሳዊ አይደለም። የትኛውም ሃይማኖታዊ እሳቢያቸው መጽሐፍ ቅዱሳዊ የሚመስል ነገር ከመጽሐፍ ቅዱስ የወጣ ነው። ስለዚህ እውነት በሚመስል ሐሰት ውስጥ ነው ያሉት። እውነት በሚመስል ሐሰት ውስጥ ካሉ ደግሞ እውነት በሚመስል ሐሰት ውስጥ እንዲኖር ያደረጋቸው መቼስ ክፉ መንፈስ ነው ማለት ነው። ይህ ምንም ጥያቄ የሌለው ነገር ነው። ክፉ መንፈስ ከሆነ ደግሞ እነርሱ ላይ ምንም የሚያመጣው ፈተና የለም። ብዙ ጊዜ እኛን የሚከብደን እነርሱ ግን የሚቀላቸው ለዛ ነው። ምንም እነርሱ ምንም ፈተና የለባቸውም። ዘና ብለው ነው እንትን የሚያመልኩት። ምክንያቱም ሙሉ ለሙሉ እጁ ላይ ናቸው። ምንም አይነት እንዲህ አይነት እንትኖችን እንትን ሁሌ ጊዜ ምንድን ነው የሚጥረው? እኛ ኦርቶዶክሳውያን በህይወት መንገድ ያለ ነው። ስለዚህ ሁሌም በእነሱ በኩል እየመጣ ምን ይላል? እኛን ከህይወት መንገድ ሊያስወጣ ነው የሚጥረው። ለዛ እኮ ነው በተለያየ የምናያቸው ሁሉ እኛን ከህይወት መንገድ ሊያወጡ ነው የሚሞክሩት ማለት ነው። አስተውላችሁ ከሆነ በእነርሱ በራሳቸው እምነት ውስጥ ሆኖ ማለት ነው። በእምነቱ ግን የዛለ ሰው ብዙ አለ። ምንም መጽሐፍ ቅዱስን የማያውቅ የሆነ በቃ መንፈሳዊነት የሌለው ምናምን ሊኖር ይችላል። እሱን ግን ምንም አይሉትም። በነገራችን ላይ ምንም ማስተማር ምናምን ምንም ጭራሽ ስለሱ ማያስቡም፣ አይጨነቁም። ለምን? አረ እየነቃን ምክንያት አለው። ስለዚህ የኛው ነገር እውነት ልናይገባል። ስለዚህ እነርሱ ጋር በምንሄድ ሰዓት እኛ መንፈሳዊ ኦርቶዶክሳዊ መሆን መቻል አለብን። ኦርቶዶክሳዊነታችንን ልናሳያቸው ይገባል። ከእነርሱ የሚመጡትን ነገሮች ደግሞ አንደኛ በጸሎት ነው ዋነኛው መሰረታዊ ነገር። ሁለተኛ የቤተክርስቲያን አስተምሮ በደንብ አውቀን ከእነሱ ጋር ልንመሰክርላቸው፣ እምነታችን ልንገልጥላቸው ይገባል። ስለ ጠበል የሚጠይቁን ከሆነ ስለ ጠበል ማወቅ አለብን፣ መመለስ መቻል አለብን። ስለ ቅዱሳን የሚጠይቁን ከሆነ ስለ ቅዱሳን መናገር መቻል አለብን። የሚሰጡን አንዳንድ የሚናገሩት እጅግ በጣም ይሰቀጥጣል፣ እውነት ለመናገር ማለት ነው። ለጆሮችን የሚከብድ ነገር ይነግሩናል። የቅዱሳንን ክብር ሲያወርዱት ሲያዋርዱት በጣም ነው የሚከብደን እኛ ኦርቶዶክሳውያን ማለት ነው። እጅግ በጣም ማለት ነው። ያው ይሄ እኮ ስለሚያስነቃኩ ነው የእሱ ስራ እንደሆነ ማለት ነው። እና የዛን ሰዓት ምድ በቃ እሱ እንደዚህ አድርጎ እኛ ክፉ ቃላት እንድንናገረው ከዛ ህይወታችን በዛ እንናገርና ደግሞ ከዛ ትንሽ ቆይታ እንደዚህ መሆን ከሆነማ እንዲህ የምሳደብ ከሆነ እንዲህ ስሜታዊ መሆን ከሆነ ምክንያቱም እነሱ ይሉ እንዲህ እኮ የምትሆነው ክርስቲያኑ እውነተኛ ክርስቲያን እኮ እንዲህ አይሆንም፣ እንዲህ የምትሆነው እውነተኛ ክርስቲያን ስላልሆንክ ነው፣ መንፈስ ቅዱስ ከአንተ ጋር ስለሌለ ነው ምናምን እያሉ እንትን ይሞክራሉ። ስለዚህ እንደነዚህ አይነት ነገሮች ላይ በጣም መጠንቀቅ አለብን። ቢኒ የሚጨምር እሺ፣ እዚህ ጋር ብዙ ፈተናዎች አሉ። እንግዲህ ልክ እነሱ ጋር ስንሄድ የምንሄደው አንድ እውነተኛው ክርስቶስ ከኛ ጋር ነው ያለው። ከዛ በኋላ ብዙ አስመሳይ ክርስቶሶች አሉ፣ ብዙ መሐመዶች አሉ፣ ብዙ መናፍስቶች አሉ። ብቻ እነሱ ጋር ነው የምንሄደው። ልክ ስንሄድ አሁን ወንድሜ እንዳለው ኦርቶዶክሳዊነታችንን ማሳየት አለብን ስንል እንዴት ነው? አማትሞ መብላት፣ ቤተክርስቲያን መሄድ፣ መመላለስ ብቻ ነው? አይደለም። ይጠይቁናል። በሆነ አጋጣሚ የሆነ ነገር አድርገው ይጠይቁናል። በዛ ሰዓት
ሐዋርያው እንደተናገረው ተዘጋጅታችሁ ኑሩ። ሁሌም ተዘጋጅተን መኖር መቻል አለብን። በሕይወታችን ክርስቶስን የምንወደው የእውነት የምንወደው ከሆነ ስለ እሱ መመስከር መቻል አለብን። እንዴት ነው የምንመሰክረው? ከተለያየ ቦታ የሚመጡትን የመናፍቃንን ጥያቄዎች መመለስ መቻል። በዚህ ነው ድል ማድረግ የምንችለው። በዚህ ነው ኦርቶዶክሳዊነታችንን ማሳየት የምንችለው። እውነትን የምንገልጸው በዚህ ነው፣ በሕይወታችን ማለት ነው። ስለዚህ ማንኛውም አይነት ጥያቄ ሲጠይቁን መመለስ መቻል፣ ብቁ መሆን መቻል አለብን። ከዚሁ ደግሞ ከአሁኑኑ ነው አሳይመንት የምንሰጣችሁ። በሕይወታችሁ ለወደፊት እንደዚህ አይነት አጋጣሚዎች በስራ ተማሪ ሆናችሁ በስራ ወደ አህዛብ ሀገር ልትሄዱ ትችላላችሁ። በሆነ በስራ አጋጣሚ እነዚህ አህዛብ ቤቶች ልትኖሩ ትችላላችሁ። እንደዚህ አይነት ጥያቄዎች ሲመጡ ዝም ማለት በጣም ነው የሚያሳፍረው። መናገር መቻል አለብን። መመስከር መመለስ መቻል አለብን። ስለዚህ ከአሁኑኑ እርግጠኛ ነን እኛ ያው ሁሌም እንደምንናገረው ቤተክርስቲያን መልስ አላት። በቂ የሆነ የጥበብ ባህር ነች፣ የጥበብ ሐይቅ ነች። በቃ ስለዚህ ከዚህ ነገር መቋደስ መቻል አለብን። የሚፈጠሩብንን ጥያቄዎች ከአሁኑኑ ጠይቀን ማወቅ መቻል አለብን። ነገ እንደዚህ ብሎ አንድ ሰው ቢጠይቀኝ አላቅም ነው የምለው? አይደለም። ተናግሬ መስክሬ የክርስቶስን ሕይወት መግለጽ አለብኝ። የቤተክርስቲያንን እውነት የቅዱሳኖቹን እውነትና ማንነት ተናግሬ መመለስ መቻል አለብን። በቃ የማይነቃነቅ ጽኑ መሰረት እንዳለው አለት መሆን መቻል አለብን። እንደዚህ ስንሆን እነሱም ይፈሩናል፣ እኛም ተአምር መስራት እንችላለን። በዚህ መልሳችን ውስጥ የሚቀየር ነፍስ ሊኖር ይችላል። እኛም ተአምር መስራት እንችላለን። ከዛ በኋላ ምንም የሚያስፈራ ነገር የለም። ምንም በነገራችን ላይ ልንፈራ እንችላለን። እንዲህ ቢሆን የሆነ የፍርሃት ስሜት ምናምን ሊገጥመን ይችላል አንዳንዴ። ይሄም የሆነ የማናውቃቸው ነገሮች ምናምን ከኖሩ ልንፈራ እንችላለን። ነገር ግን በፍጹም በቃ ካሁን በኋላ የፈለገ ነገር ቢፈጠር ቅድምም እንዳልነው ድርድር የለም ማለት ነው። ስለዚህ እንደዚህ አይነት ነገሮችን እንደዚህ አይነት ጉዳዮች ልንሄድ ያስፈልጋል። ብዙ ፈተናዎች ነው የሚደርሱብን። ብዙ እንግዲህ የምንሄደው በተለያየ መልኩ ሊሆን ይችላል። ለመዝናናት ለእረፍት ሊሆን ይችላል፣ ወይም የሆነ ልጅ ቤተሰቡ ቸግሮት ምናምን ለማደግ ሊሆን ይችላል የሚሄደው፣ ወይም የተወሰነ ጊዜ ከነሱ ጋር ኖሮ ህይወትን ለመግፋት ሊሆን ይችላል። አይታወቅም። እንግዲህ የህይወት ፈተና በጣም ብዙ ነች አይደለ? በእንደዚህ አይነት ጉዳዮች እነሱ ጋር ልንሄድ እንችላለን። ልክ እንደዚህ ሲሆን ቀጥታ መጥተው አይደለም የሚያናግሯችሁ፣ የሆነ በጥቅማ ጥቅምም ሊመጡባችሁ ይችላል። እንደዚህ እንደዚህ የምታደርጉ ከሆነ መስቀላችሁን በጥሱ፣ ይህንን ነገር የምታደርጉ ከሆነ እምነታችሁን ቀይሩ፣ እንደዚህ እናደርግላችኋል፣ እንደዚህ ማታደርጉ ከሆነ አናደርግም ብለው በእንደዚህ አይነት ፈተና ውስጥ ሊከቷችሁ ይችላሉ። በዚህ ሰዓት ምንድን ነው በጣም ነው መጠንከር ያለባችሁ። እዚህ እነሱ የሚያደርጉላችሁ ምድራዊ ጥቅማጥቅም ምናምንቴ ቢቀር ይሻላል። እናንተ ዘላለማዊ ህይወትን ከምታጡ፣ እናንተ ህይወት የሆነውን ከክርስቶስ አካል ከምትለዩ ይህንን እነሱ የሚያቀርቡላችሁን ዝም ብሎ ነገር ብታጡት ነው የሚሻላችሁ ማለት። ስለዚህ ሲጀመር ክርስቲያን ማለት ይሄ የሚታየው ነገር አይደለም። ክርስቲያን ከዚህ ከሚታየው በላይ ነው። ክርስቲያን ከክርስቶስ ጋር መሆን ማለት በዘላለማዊ መንግስቱ መኖር ማለት ነው። ያንን ተስፋ እያደረግን ነው እንጂ የምንኖረው ለዚች ለጥቂት ዘመን በዚች ምድር ላይ ለምንኖረው ነገር ልንገዛ አያስፈልግም ማለት ነው። መጠንከር አለብን። ሲጀመር ለእግዚአብሔር እምነታችንን ጽኑ አድርገን የምንነግረው ከሆነ እንደዚህ አይነት ነገርም አይፈጠርም። ስለዚህ በጣም ልንጠነክር ያስፈልጋል። በነገራችን ላይ እዚህ ላይ መናገር የምፈልገው ነገር እንትን ከሀገር ውጭ የምንወጣ በተለይ በአረብ ሀገራት የምንኖር ማለት ለእናንተ ምንም አይነገርም፣ አይነገራችሁም። ሲጀመር ጠንካሮችም ናችሁ አብዛኞቻችሁ ማለት ነው። በመንፈሳዊ ህይወት መጠንከር ግድና ግድ እንደሆነ የምታውቁት ጉዳይ ነው። ግድ ነው ብለን ለእናንተ አንነግራችሁም። በጸሎት ህይወት መጠንከር መንፈሳዊ ህይወትን እንትን ማለት በተለያየ መንገድ ኦርቶዶክስ ያስተምረውን ጥንቅቆ ማወቅ እንደውም ከኛ በላይ እዚህ ሀገር ውስጥ ካሉት በላይ እናንተ የምታደርጉት ነገር ነው። ስለዚህ እንዲህ የምታደርጉ እንኳን ያላችሁም አይመስለኝም። ካላችሁ ግን ተሳስታችኋል። እንደዛ አድርጉ። አብዛኞቹ ኦርቶዶክሳውያን ትክክለኛ መደረግ ያለበትም እንደዛ ስለሆነ እንደዛም ስለሚያደርጉ ማለት ነው። ነገር ግን ደግሞ በተለያየ አጋጣሚ ለወደፊት አሁን ሀገር ውስጥ ያላችሁ ይህንን ድምፅ የምትሰሙ ልትሄዱ ትችላላችሁ። የእግዚአብሔር የህይወት መንገድ አይታወቅም፣ ልትሄዱ ትችላላችሁ። በነገራችን ላይ እንደ ቤተክርስቲያን አስተምሮ ወደ እንደዚህ አይነት እንትኖች መሄድ አይፈቀድም።
አይፈቀድም በነገራችን ላይ ለስጋዊ ለምድራዊ ገንዘብ ለምድራዊ ሀብት ተብሎ የአህዛብ ሀገር መሄድ በነገራችን ላይ አይፈቀድም በቤተክርስቲያናችን ማለት ነው። ነገር በተለያየ አጋጣሚ ብንሄድ ግን ይሄኛው ነገር ልታውቁት ይገባል። በጸሎት ህይወት እንትን ማለት ግዴታ ነው። እንደ እዚህ ሀገር ውስጥ እንደነበረው ምንም አይነት እንዝላል መሆን የማይታሰብ ጉዳይ ነው ወደዛ ሀገር ሲኬድ ማለት። ስለዚህ ይሄኛው ሁላችሁ ልታውቁ ይገባል። እኔ ጨርሻለሁ። እንደሚቢኒ መታጠቃለው ነገር ካለ የሆነ ነገር ባል ይጨርሻል። እሺ አቡ እንግዲህ መላችሁ ነገር ማለት ነው ብዙ ፈተና ነው የሚገጥመን የሆነ ነገር ትዝ አለኝ እነሱ የሚያነሱት ነገር በተለይ ኦርቶዶክሳውያን የሆነ በስጋዊ ፈተና ምናምን ይፈተናሉ። ከክርስትና ህይወት ጋር ያለውን ፈተና ሌላ ጊዜ በሌላ ርዕስ የምናነሳው ይሆናል። ነገር ግን የሆነ ታማችሁ ሊሆን ይችላል፣ በተለያዩ ብዙ ሆስፒታሎች ምናምን ሄዳችሁ ሊሆን ይችላል፣ የተለያየ ጸበል ቦታ ሄዳችሁ ሊሆን ይችላል። ነገር ግን አልዳናችሁ፣ የእግዚአብሔርን ምሕረት እየተጠባበቃችሁ ነው። ልክ እንደዚህ ሲሆን እናንተን ለማጠራጠር ምናምን የሚሉት ነገር አለ። እውነተኛው መንገድ ላይ ስላይደላችሁ እኮ ነው ማትድኑት፣ ጌታን ስለማታውቁት እኮ ነው ያልዳናችሁት ብለው ሊያጠራጭሯችሁ ምናምን ይሞክራሉ። ነገር ግን በፍጹም ይሄ በህይወቴ የመጣ ክርስቲያናዊ ፈተና ነው፣ ይህንን ልወጣው ያስፈልገኛል፣ እንደ ፈተና ቁጠሩት። ቅዱሳን አባቶቻችሁን ምሰሉ፣ ሐዋርያቶችን ምሰሉ። ምክንያቱም እነሱ እንዴ ሐዋርያው ምንድን ነው የራስ ምታት ነበረበት፣ ያመው ነበር። ከክርስቶስ የክርስቶስ ወንጌል እየሰበከ ትልቅ የሆነ ራስ ምታት ነበር፣ ያመው ነበረ። ቅዱሳን አባቶች የተለያየ ፈተና ይደርስባችኋል። እናንተም ክርስቲያን ስለሆናችሁ እንደ ኢዮብ እየተፈተናችሁ ነው። ይህንን ነው በአይምሯችሁ ሊመጣ የሚያስፈልገው እንጂ ልትጠራጠር ያስፈልግ ምን ትክክለኛ ስላልሆነ ነው እንዴ? እንደዚህ አይነት እሳቢዎች ወደ እናንተ ለመዝራት ይሞክራሉ። እንደዚህ በሚሆንበት ሰዓት ፍጹም ተቃውሙ። እኔ የምድንበት ቀን አለ፣ እግዚአብሔር የሚያውቀው ቀን አለ፣ ምሕረትን እጠባበቃለሁ ብላችሁ እምነታችሁ ልታጸኑ ነው እንጂ የሚያስፈልገው በእነሱ ጥርጣሬ ባህር ውስጥ ልትናወዙ አያስፈልግም ማለት ነው። ልጠነክሩ ያስፈልጋል። በነገራችን ላይ በበፊትም ክፍል እንደተናገር ነው ብዙ ነገሮችን አንስተናል። ትዕግስት ያስፈልጋል ወጣቶች። ትዕግስት እንዲህ በአንዴ ወይም ለአንድ ሳምንት የሆነ ጸልያችሁ ምናምን ላይመለስ ይችላል መልሳችሁ። ይሄ ነገር ላይወገድ ይችላል። ቤተሰባችሁ ውስጥ የመጣው ችግር ላይፈታ ይችላል። ነገር ግን መታገስ አለባችሁ በጣም ይህንን የመንፈስ ፍሬ የትዕግስትን የመንፈስ ፍሬ ትዕግስት ገንዘብ ነው ልታደርጉ የሚያስፈልገው። ብዙ ፈተና ይገጥማችኋል። እኛ ከነገርናችሁ በላይ ዲያብሎስ ፈተና ሊያመጣባችሁ ይችላል። እናንተ ግን መታገስ አለባችሁ። መታገስ ማለት ነው በሌላ ቦታ አህዛብ ምናምን ሄዳችሁ ብዙ በእምነታችሁ በኩል የሚመጣ ፈተና ሊገጥማችሁ ይችላል። እናንተ ግን ከጸሎት ጋር መታገስ መቻል አለባችሁ። ቤተሰቦቻችሁ እምነታቸውን ቢቀይሩ ተስፋ ባለመቁረጥ እስከ መጨረሻው ልትጸልዩላቸው ነው የሚያስፈልገው። እስከ መጨረሻው ልትታገሉ ነው የሚያስፈልገው። ለአንድ ሳምንት ምናምን ጠራችሁ ይሄ የሚሆን አይመስለኝም ብላችሁ ተስፋ በመቁረጥ ልትባዝኑ አያስፈልግም። በጣም ልትጠነክሩ ነው የሚያስፈልገው ማለት እና ዋናው ነገር ተስፋ አድርጉ፣ ትዕግስት ይኑራችሁ፣ ከጸሎት ጋር ሁኑ፣ ከእግዚአብሔር ጋር ሁኑ። ከዛ በኋላ በእምነት ሆናችሁ ተስፋ ባለመቁረጥ የምታደርጉት ከሆነ ውጤቱን ታገኙታላችሁ። በነገራችን ላይ በክርስትና ህይወት ውስጥ የምታደርጉት ጸሎት የሚደረገው ነገር ውጤቱ እስኪገኝ ነው ጸሎት መደረግ ያለበት። እግዚአብሔር እንደሚያደርግልን አምነን ስለምንጸልይ እስከሚደረግ ነው ጸሎት የምናደርገው እንጂ የተወሰነ ጊዜ ካደረግን በኋላ የምናቋርጠው ነገር አይደለም እና በጣም በርቱልን። እንደዚህ አይነት ፈተናዎች ሊገጥማችሁ ስለሚችሉ በጣም መጠንከር አለባችሁ። ሁሉንም ነገሮች ከእግዚአብሔር ጋር በመሆን ልታሳልፉ ነው የሚገባው። የተማርነውን እንድንተከብረው እግዚአብሔር አምላክ ይፍቀድልን። እግዚአብሔር የተመሰገነ ይሁን።